ጤና እንደምንሰለበታችው አድማጮቻችን ይህ አዋዜ ነው ዛሬ ይህን ፕሮግራም በኢሳያስ ምትክን የጀምሩ የኦክቶበር 7ት የሐማስ ድንገተኛና ቀሳፊ ጥቃት የተፈጸመበት አመቱ ነው ዛሬ ይህ ጥቃት በእስራኤል በሐዘን እየታሰበ ሲሆን ሐማስ ደግሞ ይህንን ቀን አስመልክቶ የጦርነቱ ዋና ዓላማ ሐማስን እንደ ፖለቲካዊ ድርጅትና እንደ ወታደራዊ ኃይል የማጥፋት ተልኮ ነው ያለው የእስራኤል ከዚህ አንጻር አሁንም አልሞትኩም አለሁ የሚል መልእክት ለማስተላለፍ 35 ሮኬቶች እንደተኮሰ ነው ምነግርህ ማስ አምስቱን የተኮሳቸው ያው ብዙዎቹ ከችፏዋሊሁን እንጂ አምስቱን የተኮሳቸው ደግሞ ወደ ቴልቪቭ አካባቢ ነው እና ይሄም በሬዚስታንስ መንፈስ ስትመለከተው አሁን የምላሹ ለእስራኤል ከዚህ ሁሉ ዘመቻ በኋላም አለን የሚል መልእክት ለማስተላለፍ ነው እንግዲህ በዚህ ዓመት ሙሉ እኔና ኢሳያስ እዚች ወንበር ላይ ተቀምጠን ቀናችንን ሳናጓደል የተለዩ ምክንያቶች ካልኖሩ በስተቀረም ለእናንተ መረጃዎች ስናቀርብ ድፍን አንድ ዓመት ሆነን ማለት ነው የኦክቶበር ሰባትን ስለዚህ እናንተ አንዳንድ አመጭ እድሜያችን ጨምሯል ሪንሳችን ዳብሯል ማለት ነው ዳብሯል በዚህ በአመቱ ደግሞ አሁን ለማድረግ እየሞከርን ያለ ነው ምድ ስትሪም የሚባለውን አድማጮቻችን ብዙዎቹ ሰማይ አድርሰው ነው የሚያደንቁን የሚያመሰግኑን አንዳንዶቹ ደግሞ ጥንብር ኩሳችንን የሚያወጡት እና ሁሉም በጽሁፍ ነው የሚገልጹት ግን አሁን የቀጥታ ስርጭት በሚኖረን ጊዜ የልባቸውን ለመናገር ይችላሉ ፎ ማለት ይችላሉ እና እኛም ደግሞ ፊታችን በርበሬ እስኪመስል ድረስ የአድማጭን አስተያየት መቀበል ነው ያለብን እንቀበላለን እንታረማለን ነገሮችን ደግሞ በአየር ላይ እያሳየን የዜና ወሳሰዳችንን የኢንፎርሜሽን አበጣጠራችንን ምን ያህል ሚዛናዊነት የጠበቀእና እኛ በእኛ አይን በአዋዜ አይን ሁሉም ነገር ከዜና ውጪ በሌላ መንገድ እንደማይታይ ማረጋገጥ የምንችልበት ነው እሱ ነው ሀሳባቸውን ሰዎች እንደልባቸው ሀሳባቸውን መግለጽ ይችላሉ ከዛ ባለፈ ደግሞ አዋዜ ታማኝ የዜና ምንጫቸው ነው አዋዜንም ማገዝ የሚያስችላቸው ትልቅ መድረክ ይሆናል ብለን እናስባለን ላይክ ሼር ሱፐር ታንክስ ውስጥ በመግባት ደግሞ እንደፈቃዳቸው ፈቃዳቸው ማበረታት በቀጥታ ላይቭ ላይ ሊያበረታቱን ይችላሉ አድማቻችን ያውቁት የምን ማለት እንደሆነ ስለዚህ ዛሬ የኦክቶበር ሰባት አንደኛ ዓመት ላይ ሆነን ምንድነው እስካሁን የነበረው የሚለውን ጠቅለላ አድርጎ የሚያሳይ የዘጠኝ ደቂቃ ዘገባ አዘጋጆች እሱን ከሰማን በኋላ ወደ መደበኛው የከዓለም የኔና የኢሳያስ ውይይት እንመለሳለን የትም እንዳትሄዱ ወደ ዘገባው አልሰማውም እንዳይሉ ከ ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቆት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋልኗ እየፈሰሰበትን መሃል ከተማ ፒያሳ ጠገብ ወይም ፍሎ አካባቢ አሚባራ ፕሮፐርቲስ 11 ካሬ ላይ ባረፈው ምቹ የንግድ ሞል ላይ ስቆችን ለሽያጭ አቅርበናል ለወርቅ ቤት ለካፌ ለሬስቶራንት ለቢሮ ለባንክ ለስፖርት ትጥቅ መሸጫ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳትፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ ጂምናዚየም የመዋኛ ገንዳ ባስኬትቦል ኮርት ቴልስ ቦል የከርሰ ምድር ውሃም እያካተተ ነው ምንሄ ብቻ ግንባታቸው 65 በመቶ የደረሱ አፓርትመንቶችን በ10 በመቶ ቅድመ ክፍያ ብቻ እየሸጠ መሆኑን ያበስራል አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው እንደዚሁም ፔንታስ ከ2 በመቶ እስከ 15 በመቶ በሚደርስ ልዩ ቅናሽ ታጅዋል አሚባራ ፕሮፐርቲስ በፈረንጅ አጣጠር ኦክቶበር 2023 ዛሬ ልክ የዛሬ አንድ ዓመት ስንክሳሯ በበዛው መካከለኛው ምስራቅ ውስጥ አንድ ረደ መሬታዊ ድንገት ፈጸመ ሐማስ የተሰኘው የጋዛ አስተዳዳሪና በያህያ ሲንዋር የሚመራው የፍልስጤም ድርጅት ተዋጊ ክፍል በእስራኤል ላይ ያልተጠበቀ የመሬት የሰማይና የባሕር ግዛቷን የጣሰም የተቀናጀ ጥቃት ፈጸመ በአንድ ጀንበር 1200 እስራኤላውያን ሲቪሎችና ወታደሮች ተፈጁ 251 ዜጎች በታጋችነት ተይዘው ተወሰዱ እስራኤል ከሁለተኛው የዓለም ጦርነት የናዚ ጀርመን የልቂት ምድጃ ወዲህ አይሁዳውያን በአንድ ጀንበር በገፍ ያለቁበት የመጀመሪያው ጥቁር ቀን ስትል ከለበሰች በተደጋጋሚ ምርጫዎች አሸናፊ በመሆን እስራኤልን ከሁለት አስርት ዓመታት በላይ የመሩትና በዚህም የተነሳ ንጉሥ ቢቢ በሚሰኝ ቅጽል ስም የሚጠሩ ጠቅላይ ሚኒስትር ቤንያሚን የፖለቲካ ገዳቸው ብቻ ሳይሆን ሀገሪቱን ከቀዳማዊ ጠቅላይ ሚኒስትር ቤንጉሪዮን በላይ እንደ መራ ቁጥራን ዳንጋፋመሪ መሪ ታሪካዊ ውርሳቸው መቀመቅ ውስጥ ገባ የእስራኤል ጠባቂ ዘኪፐር ኦፍ ኢዝራኤል ፖለቲካዊ አሻራቸው አሁን ድረስ ከመሬት በታች አያሌ ፎቆች ወርዶ ምናልባትም በዙሪያው እስካሁን ያልተፈቱ በአስሮች የሚቈጠሩ የእስራኤል ታጋቾችን ይዞ በሆነ መንገድ በሕይወት በሚገኘው የሐማስ ጽንፈኛ መሪ የሃያ ሲንዋር ድንገተኛና ቀሳፊ መት መቀመቅ ውስጥ ወደቀ እስራኤል በንባ ታጠበች ስሜቷ ጎሻም የተገፈፈችውን መታፈርና ወታደራዊ የበላይነት ለመመለስ በእልህ ከንፈሯን ነከሰች በዚያ በኩል ደግሞ በመካከለኛው ምስራቅ ከበቀሉ ተገዳዳሪ ኃይሎች መካከል አንዷ የሆነችው ፋርሳዊ ኃይል ኢራንና ከኢራቅ እስከ ሊባኖስ እስከ ሶሪያና የመን የተዘረጋ ዚ አክሲስ ኦፍ ሬዚስታንስ የተጋትሮ ተራዳ የሐማስን ክስተታዊ ጥቃት አልመከርንበትም ግን ጀብዱ ነው ሲል በማድነቅ ሊመጣ ካቆበቆበው የአይሁዳዊቱ እስራኤል ሰይፍ ለመታደግ ዛተ በዩክሬን ጦርነት ስጋት ጥላ ውስጥ ዓለምን ያስጠነቀው የራሽያና የኔቶ የውክልና ፍልሚያ መሃል። በእስራኤልና በሐማስ መካከል የተፈጠረው የኦክቶበር 7 ግጭት የፍልስጤም ጥያቄን ከተረሳበት መዝገብ ቤት አውጥቶ ወደ ዓለም አቀፋዊ ጉዳይ የፊት ወንበር በማምጣት አንገብጋቢ ዓለም አቀፋዊ ጉዳይ ያደረገው ዓለም ተነቃነቀ በአረቦችና በእስራኤል መካከል ፈር ይዞ በመካሄድ ላይ የነበረውና በእስራኤልና በሳዑዲ አረቢያ መካከል ታሪካዊ ዲፕሎማሲያዊ ግንኙነት ሊመሰርት አፋፍ ደርሶ የነበረው አብርሃም አኮርድስ የአብርሃም ስምምነት ተገታ ምናልባትም ከአንዳች ፍልስጤማዊ መፍትሄ በፊት ተግባራዊ መሆን ወደማይችልበት አጣብቂኝ ውስጥ ገባ ኦክቶበር 223 በኢትዮጵያ መስከረም 26 2016 በትክክል የዛሬ አንድ ዓመት በበነጋታ ኦክቶበር 8 2023 እስራኤል ሐማስን እንደ ተዋጊ ኃይልና እንደ ጋዛ አስተዳዳሪ ሙሉ በሙሉ ለማጥፋት ያለመ ጦርነት አውጃ የከፋና የሰፋ የአየር ይል ዘመቻ ጀመረች ኋላም የእግረኛ ጦር አስገባች የሊባኖስ ሄዝቦላ በበኩሉ የእስራኤል ሙሉ ኃይል ሐማስ ላይ እንዳይረባረብና እንዳያጠፋ ያስችላል ያለውን የትኩረት መከፋፊያ የሚሳኤል ቁርቋሶ ጀመረ ኦክቶበር 8 ከዓመት በኋላ የእስራኤል ሐማስ ጦርነት የተባበሩት መንግሥታትም ሆነ አሜሪካ ሊያቆሙት ያልቻለው ነገር ግን በአስር ሺዎች የሚቆጠሩ ፍልስጤማውያን ያለቁበት ጋዛ እንደ ሀገር የፈራረሰችበትና የሕፃናትና የእናቶች ዋይታ ዓለምን አሳዛኝ ምድር ያደረገ በላ ሆኗል ዛሬም ሰላም በመንበሩ አይለችም ዘታይምስ ታይምስ ኦፍ እስራኤል ያለፉትን 1ሥራ ሁለት ወራት ሁነቶች የእስራኤል መከላከያ ያወጣውን ዝርዝር አቅርበዋል እንደ ዘገባው ከሆነ ኦክቶበር 7 ጥቃቱን ሊያደርሱ እስራኤል ገብተው ሳለ ከተገደሉት 1 ንድ ሺህ የሐማስ ተዋጊዎች ሌላ በጋዛ ጦርነት 17 ሺህ የሐማስ ተዋጊዎች ተገድለዋል በድምሩ 18 ሺህ ማለት ነው የጋዛ ጤና ጥበቃ ሚኒስቴር በሚሰጠው አሃዝ መሠረት ደግሞ እስካሁን በጋዛ የተገደሉት ሰዎች ቁጥር 41600 በላይ ነው በዚህ ስሌት መሰረት ከ ሺህ በላይ ሰላማዊ ሰዎች ተገድለዋል ሕፃናትና እናቶችን ጨምሮ በአይዴፍ ዳታ መሰረት በጦርነቱ 8 የሐማስ የብርጌድ አዛዦችና ከ30 በላይ የሻለቃ አዛዦች ተገድለዋል ከምድር በታች በተጠላለፉና የኒውዮርክን የምድር ውስጥ ባቡር ኔትወርክ ያክላል ከተባሉ የሐማስ ሰውና ተሽከርካሪ ማሳለፍ የሚችሉ ዋሻዎች ውስጥ 4ራ070ቶ ያህሎቹ ተገኝተው እንዲወድሙ ተደርገዋል ከሄዝቦላ ጋር ሲካሄድ በቆየው ቁርቋሶና አሁን ወደ ለየለት ፍልሚያ በተቀየረው ጦርነት ከ መቶ በላይ የሄዝቦላ ተዋጊዎች ተገድለዋል መሪው ሐሰን ናስራላህን ጨምሮ ከእነሱ ዘጠና ያህሎቹ አዛዦች ናቸው ከሳምንት በላይ ባስቆጠረው የእስራኤል የሰፋና የከፋ የሊባኖስ የአየር ድብደባ እስከ ትናንት ድረስ 11 ሺህ የሄዝቦላ ይዞታዎች ተደብድበዋል። ከጦርነቱ መጀመር አንስቶ እስራኤል ከ26,000 በላይ ሮኬቶች ሚሳይሎችና ሰዋልቦች ተደብድባለች ከነዚህ ውስጥ 13,200 ሐማስ ከጋዛ የትኮሳቸው ናቸው 12,400 ደግሞ ሄዝቦላ ከሊባኖስ የሆነት ጭፋቸው ናቸው ኢራን በበኩሏ በሁለት ዙር ከ400 ሚሳይሎች በላይ እስራኤል ላይ አዝንባለች ከሁለተኛው ሩምታዎች ውስጥ የእስራኤልን ሁለት ያየራል ጦር ሰፈሮችና አንድ የስለላ መዋቅር ጽፈት ቤት ላይ ቀጥተኛ ምት ማሳረፍ የቻሉ መሆኑን እስራኤል አምናለች በጠቅላላው 728 የእስራኤል ወታደሮች ተጠባባቂዎችና የፖሊስ አባላት ተገድለዋል ከኦክቶበር 2023 ጀምሮ 4576 ወታደሮች ቆስለዋል ከእነዚህ ውስጥ 346 ወታደሮች በጋዛው ጦርነት ተገደሉ ናቸው 2299 ደግሞ የቆሰሉ። ዛሬ የኦክቶበር 7 1 አንደኛ ዓመት ላይ ቆመን እስራኤል ኢራን ባለፈው ላካሄደችባት የ181 የቦሊስቲክ ሚሳይሎች ጥቃት የበቀል እርምጃ ለመውሰድ እየተጠበቀች ነው አሜሪካም ትሳትፋለች በዚህም ክልሉን ወደ ለየለች የእስራኤል ኢራንና አሜሪካ ይፋ ጦርነት ይዘውት ይገቡ ይሆናል ተብሎ ይፈራል አለም በትላንትናው የምሽት ዘገባችን ላይ የኢራኑ እስማኤል ካኒን ድምፃቸው ጠፍቷል ብለን ነበረ አሁንስ እንደው አለው አሉ ወይስ በምን ሁኔታ ላይ ነው ያሉት አሁን ያለንበት ሁኔታ የዛሬው ቀን በጣም ጣፈንታዊ ለት ነው ዛሬ በእስራኤል ትልቅ ሀዘን ነው ኢየሩሳሌም ውስጥ የህሊና ጸሎት በማድረግ በተለየ የታጋት ቤተሰቦች ከሁለት ሰው በላይ እንዳይሰበሰብ የሚላለ አሁን ካለ ጦርነት አኳያ በተለያየ የሀዘን መግለጫ መንገዶች የታስበ ነው ያለው በእስራኤል በዚህ በኩል ደግሞ ሐማስ ከአመት ጥቃት በኋላ ቢሆን የእስራኤል ትልኩ አልተሳካም የሚል መልእክት ለማስተላለፍ 35 ሮኬቶችን ለመተኮስ ችሏል ያደረሱት ጉዳት ባይኖርም በተለይ አምስቱ ቴላቪቭ አካባቢ የተኮሳቸው ሊያስከትሉ የተኮሳቸው በመልክት ደረጃ ሲታይ የሬዚስታንስ መልእክት ነው ስለዚህ በጋዛው ጦርነት ላይ የሰላም ተኩስ ሊደረስ ያልቻለው ያልቻለበት ዋነኛው ምክንያት ማስ ጦርነቱ መቆም አለበት የእስራኤል ወታደሮቿን ጠቀላ ማውጣት አለባት የሚል ነው በዚህ በኩል ደግሞ ሃማስ እንደ ሀይል ወይ እጅ መስጠት አለበት ወይ በቀጥታ በተለያየ መንገድ እየቀረበ ያለው በነገራችን ላይ ድምፁ ላለፉት ጥቂት ቀናት ኮሚኒኬት እያደረገ አይደለም የሀያ ሲንዋር ሲንዋር ኳታር እንደገለጸችው ካለፉት ጥቂት ቀናት ወዲህ ኮንታክት እያደረጋል ምንም መልክት እየመጣ አደለም ከሱ እና በዚህ ላይ ከዚህ በፊት የተለስቶ ነገሮች ገልጸናል ፕሮባብሊ እስራኤል ገድየው ሊሆን ይችላል የሚል ትናለ የእስራኤል መከላከያ እየመረመረው መሆኑን ገልጸናል ሳምንቱ ሳምንታት አልፈዋል በዚህ በኩል ደግሞ ከኳታር ያረጋገጠችው የኦክቶበር ሰባት የሐማስ ክስተታዊ ጥቃት ራስ የሀያ ሲንዋር ድምፁ የለም የይሙት ሂዳን ማንም በእርግጠኛ መናገር አይችልም እና የቀረበው አማራጭ በእስራኤል በኩል የሀያ ሲንዋር ወንድሙ መሐመድ ሲንዋር እንዲይዞ ሌሎች የተረፉ የሐማስ ኃይሎችን አመራር ኃይሎችን ይዞ ወደ መረጠው ሀገር በአለም ታዘቢ ባለበት እንዲወጣ እና ሀማስ ጋዛ ላይ ያለው ማንኛውም ፖለቲካ ሆነ ወታደራዊ ሚና በይፋን ይቆም እና በዛም ጦርነቱ እንዲቆም የሚል አለ ይህም ተቀባይነት አላገኝም። ስለዚህ አሁንም ኦክቶበር ሰባት በአመቱ ላይ አሁን የምንናገረው ምንድነው የጋዛው ጦርነት የመቆሚያ ፍንጩ አሁንም አይታይም ብለን ነው ማለት የምንችለው ልክ በዛሬ ሁለት ደግሞ የእስራኤል የበቀል ጥቃት ይጠበቃል ከአሜሪካ ጋር እየተጣመረ ኢራን ባለፈው የሄዝበላውን መሪ ናስራራህን እንደዚሁም የሐማሱን መሪ ቴራን የተገደሉትን ኢስማኤል ሃንን እንዲሁም የኢራን አልኩድስ የኢራን እስላማዊ ዘብ ከፍተኛ ወይም ጀነራል ዳሀ የሚባለው ቦታ ድረስ ተጉዘው ናስራልሃን ሊባኖስን ለቀው እንዲወጡና ወደ ቴራን እንዲመጡ ለማሳመን ሄደው ነበረ እዛ በሄዱበት እና ናስራላ በተገደሉበት የሄዝቦላ ዋና ጽፈት ቤት ከምድር በታች ባለው ውስጥ አብረው ነበሩ በእስራኤል እርምጃ አብረው መገደላቸው ይታወሳል የእሳቸውን መገደል ለመበቀል 181 ሚሳይሎች ተኩሳ ነበረ ኢራን ይህንን የኢራንን የበቀል ጥቃት እስራኤል ከአሜሪካ ጋር በመሆን የምትበቀልበት ቀን እየተጠበቀ ነው እሱም ከዛሬ ኦክቶበር 7 ወይ በፊት ወይ በኋላ ነው የተባለው ይሄ የሀዘን ቀን ሆኖ ስለሚታስብ እስራኤል ስለዚህ ከዛሬ ጀምሮ በማንኛውም ጊዜ ከዛሬ ምሽት ጀምሮ በማንኛውም ጊዜ ይህ የበቀል ጥቃት ሊመጣ እንደሚችል መገመት አለብን ምክንያቱም ለምሳሌ ሐማስ ጠብቆ ጠብቆ ዛሬ ኦክቶበር 7 አመቱ ላይ 35 ሮኬት የተኮስበት ምክንያት መልክቱ ከባድ ነው ጠቅላይ ሚኒስትር ቤንያሚን ኔታንያው ያወጁት የሐማስ አጠቃላይ ፖለቲካዊና ወታደራዊ ህልውና የማጣት ግን አልተሳካም ለማለት ነው የዛሬዋን ዕለት መልእክት ማስተላለፊያ ነው ያደረገው በተመሳሳይ ሁኔታ አሁን ላለው አሁን ደግሞ በእስራኤል በኩል ደግሞ የሀዘን ቀን ነገር ግን ከምሽት በኋላ ሌላ ጊዜ ነው ፕሮባብሊ ይሄንን ቀን ልትጠቀምበት ትችላለች የኢራን ላይ የምታደርገው ጥቃት ማለት ነው በዛሬ ምሽት ሊካሄድ ይችላል አልበለዛ ነገ ከነጎዲያ አንድ ውስጥ የሚደረግ ነው ማለት ነው የምንጠብቅበት ዋና ዓላማ የኢራንና የእስራኤል ቲት ፎርታት አይነት እንካ እንካ በንካ የሆነ ምልልስ ስለሆነ አይደለም አሁን በእስራኤልና በሄዝቦላ መካከል የፋመ የጋመ ፍልሚያ በሚካሄድበትና እግረኛን የሚያካትተ ሄዝቦላ አብዛኛው አቋሙ አብዛኛው ውስጡ ተመቷል በሚባልበት ፕሮባብሊ አንገቱ ተቀልቷል ተብሎ በሚነገርበት ሰዓት ላይ ኢራን ያንን የበቀል ጥቃት ማካሄዷ የሚጠበቅ አልነበርም ግን ደግሞ ላታደርገ ምትችሉ አልነበርም በጣም አጣብቅ ንግስት የገባችበት ነበር ምክንያቱም ያ የኢራን ጥቃት እስካሁን ድረስ ሲፈራ የነበረውን የእስራኤልና የሄዝቦላ ። ቁርቋሶ ወደ በቀጥታ በስራ በእስራኤል መካከል የለየ ልጦርነት በመክፈት ከዛ በኋላ አሜሪካንን ጨምሮ ሊፈጠር በሚችለው የክልሉን በሚያካትት ፍልሚያ ውስጥ እንደማን እንደሚገቡ አይታወቅ ወደዛ የሚወስደውን ፈንጂ ይረግጣል በሚል ከፍተኛ ስጋት ኢራን ከዚህ ቅድም እንዳደረገችው ብዙዎቹ ስትራቴጂክ ፔሽንስ የሚባለውን ትዕግስት ይህንን በትዕግስት በማሳለፍ ይህንን አፋፍ ላይ የደረሰ ነገር በአስቀረት ትችላል የሚል ኤክስፔክቴሽን ነበር በሌላ በኩል ደግሞ የኢራን ፕሬዚደንት እስራኤል በሄዝቦላ ላይ አፋፍማ እየቀጠለችው ይህንን ውጊያ እኛን ኢራናውያንን ወጥመድ ውስጥ ለመክተት ነው ብቷል ይችል ይወዳል ብለን እንድንገባ እና በዛም አማካኝነት ቤንያሚን ተናዩ የጸለዩለት ዓላማት ተሳክቶ ከኢራን ጋር ወደሚያደርጉት ፍልም መግባት እሰይ ስለተሰመረ እንዲሉ ለማድረግ የተፈጠረ ወጥመር ነው በሚል ነው የተባበሩ ይህን የሳቱ ሲናገሩ የነበሩት ዞሮ ዞሮ ሄዝቦላ በዚህ ደረጃ በተመታበት በተመታበትና ናስራላ ጭምር በተገደሉበት ሁኔታ ውስጥ ኢራን ለተጋትሮ ተራዳ ኃይሎች ራሳቸው ዝም ብላ መመልከቷን ሊቋቋሙት የማይችልና በኢራን ላይ ያላቸውን ሀመኔታ ሊሸርሽሮ ሊያጠፋው ወይም የሚችል አደጋ ስለነበረች ኢራን አለመተኮስ አትችልም የሚል ደግሞ ሌላ አመለካከት መጨረሻ ላይ የሆነው ይሄ ነው ስለዚህ ኢራን ጉዳት ለማድረስ የታለመ ቢያንስ አሜሪካ እስራኤል ባመነችው ሁለት ያየላል ጦር ሰፈሮች እና የስለላ ተቋም ላይ የተወሰኑ ጥቃቶች ያደረሰ ግን ኢላማውን የመታ ድብደባ አድርጋለች አሁን የዛ ድብደባ ምላሽ እና ከአሜሪካ በጋራ እየተጠበቀ ነው ሁን ሚ ሽ መልሰው ነው አሁን እንግዲህ እና ከአሜሪካ እየተጠበቀ ነው የሚል ነገር አለ በሌላ መልኩ ደግሞ ከአሜሪካ የሚለው ነገር ለምን እንድን የገባው የሚል ማብራሪያ እንድትሰጥበት ስለፈለግኩ ነው አሜሪካ በአንደኛው በኩል ደግሞ እየተማፀነች ነበረ ይሄን ይሄንን ቦታ ትምቺ በማለት ማለት ነው ለምሳሌ የኒኮለር ማብላያውን ሲቀጥል ደግሞ የነዳጅ ክምችት ያለበትን ቦታ መመታት የለበትም የሚል አሜሪካ አቋም ነበራት እና አሁን እስራኤል ይሄንን በምን መልኩ ነው አይታ ጥቃት የምትፈጽመው እነዚህን ነገሮች ያካተተ ነው ወይስ ከዚህ ነፃ የሆነ ነው እኔ የመጣው የነበርኩበት የመጀመሪያ ጥያቄ ለመመለስ እንደ መንደር ድራ የመጣውበት ዋና ምክንያት ምንድን ነው ይሄ ከእስራኤል የሚሰጠው እና አሜሪካም የምትጣመርበትን ምላሽ ማየት ያስፈልጋል ለምሳሌ በጆ ባይደን በኩል ምን ነገሮች ምንድን ታይ የኒኩሌር ሪያክተሮቹን ማብላያዎቹን አትምቺ እንዳመቺ ፕሮፖርሽናል አይሆንም ተመጣጣኝ አይሆንም ኢራኖች በመቱሽ መጠን ነው መምታት ያለብሽ ስለዚህ የኒኩሌር ማብለያዎች ላይ ከሄድሽ ከልክ በላይ ይሆናል መልሰው ደግሞ በሌላ አማራጭ ነው የኢራንን የነዳጅ ሀብት ቁልፍ ቁልፍ የሆኑት ላይ ጥቃት መፈጸምና ከባድ ኢኮኖሚ ኪሳራ ማስከተል ነው ይህንም በተመለከተ በአንድ መግለጫቸው ላይ እየተወያየንበት ነው ብለው ካደሩ በኋላ ደግሞ ምን አሉ ጆ ባይደን የነዳጅ ተቋማትንም ባት መቼ ሌላ ቢፈልግ ሌላ የሚል ሀሳብ አቅርበዋል ስለዚህ አሁን አሜሪካን በዚህ ጥቃት ስጥ ሳትፋለች አሜሪካ ምትካፈልበት ምክንያት ኢራን እስራኤል ላይ የበቀል እርምጃውን 181 ሚሳይል ለመተኮስ ባቀደችበት ጊዜ ከመተኮሷ በፊት አሜሪካ አስጠንቅቃለች አሁን የምታደርጊው የበቀል ጥቃት በጣም ከባድ ዋጊ ያስከፍልሻል የሚል ማስጠንቀቂያ ሰታለች ስለዚህ በዛ መሰረት በዛ መሰረት ያንን ዋጋ ለማስከፈል ነው አሜሪካ ዝስት የምትገባ አሜሪካ የራሷን ሚና የምታቀርበው በክልሉ በዚህ በሪጅኑ በሪጅኑ ውስጥ ሪጅናል ጦርነት እንዳይፈነዳ ከዚህ አንጻር ኢራን እምቢኝ ብላይን ጥቃት ትፈጽማለች ስለዚህ አሜሪካ የምትወስደው የበቀል ጥቃት አለ ግን የአሜሪካ የበቀል ጥቃት አላማውን አሁን በሰማው ውስጥ ነው ስለዚህ የአሜሪካ ውሳኔ ለብቻዋን የሚወሰኑ የጋር እቅዳቸውን ያስተባብራሉ ነገር ግን ኢላማ መምረጥ ላይ ሲመጣ ግን እስራኤል የራሷን ምርጫ ነው የምታደርገው የእስራኤሉ መከላከያ ሚኒስትር አሁን አሜሪካ ያሉት አሜሪካ ነው ያሉት በሚቀጥለው እሮብ እንግዲህ ቆይታ ብዙ ቆይታ ከሁለት ቀን በኋላ ማለት ነው ከሁለት ቀን በኋላ ከአሜሪካ መከላከያ ሚኒስትር ጋር ተገናኝቶ ይነጋገራሉ። ንግግራቸውም እነዚህን ሁኔታዎች ያጠቃልል ነው እና እሳቸው ያሉት ምንድን ነው እስራኤል የምትወስደው በቀል ይሄ አይሆንም የሚል የለውም የተተመነ የተመጠነ አይደለም አሁን ውሳኔ ስንወስድ የቱን እንምታው ነው የቱን እንምታው ሲባል ኖ አሁን ለደርስብን ጥቃት ይሄኛው አያስፈልገንም የሚል ነገር የለም ሁሉንም መምታት አለብን ብለ ሰውን ጠረጴዛ ላይ ያቅርበናል ከዛ እንመርጣለን ከአሜሪካ ነፃ በሆነ መንገድ የሚል ነው ይህን ጥቃት ማየት ያለብን ለምንድን ነው ለምሳሌ በጆርጅ ቡሽ በጆ ባይደን ወይም በዋይት ሀውስ አስተዳደር አመለካከት ስናይ ኢራን የበቀል ጥቃት ና እንዲያማት ይፈልጋሉ። ነገር ግን ያንን የተቀብላ እሷም የምታልፈው ጥቃት እንዲሆን የሚፈልጉት እንደገና የበቀል በቀል ብላ እንዳትንቀሳቀስ ይፈልጋሉ ኢራንን ግን ላደረሰችው ጥቃት መጣኝ ሆነ ህመም ማሳደር ይፈልጋሉ እሷ ላይ እሷም ህመሙን ውጣ ከዛ በኋላ ወደዚህ ውስጥ እንዳይገቡ ነው የሚፈልጉት ያ የተፈራው ሪጂናል ጦርነት እንዳይነሳ ነው የሚፈልጉት በግልጽ ለዚህ ነው ማየት ያለብን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያውስ ምንድን የሚወስኑት ለምሳሌ ያክል እስራኤል የኢራንን የኒክሌር ማብለያዎች የሚሳኤል የሰው አልባ ቴክኖሎጂ ክምችት ደ ማምረቻዎቹን እንደዚሁም ደግሞ የተንስራፋ የነዳጅ ሀብቷ ላይ ምሳሌ ካርግ የሚባለው ግዙፍ የሆነ የድፍድፍ ነዳጅ ወደ ውጭ መሸጫ ደሴቷ ነው እዛ ላይ ያለውን ክምችት ሁሉ መምታት በታሳቢነት አለ እነዚህን ሁሉ ያቀናጅ ጥቃት ሊደረግም ይችላል በእስራኤል በኩል ይሄ ከተደረገ የተፈራው የክልሉ ጦርነት ምንሆነ ማለት ነው ፈነዳ ማለት ነው ስለዚህ በዚህ እርምጃዋ እስራኤል አንድ ነገር ታሳውቃለች ወይ እሷም በቀሏን ተበቅላ ነገር ግን ወደ የከፋ ጦርነት ወደ ከፋ ጦርነት እንዳንሄድ አፋፉ ላይ ትቆማለች ወይም ኔታናዩ ባሉት መሰረት አንገታችን ላይ የተጠመጠመውን እባብ ለመፍታት የባቡን ራስ ቴራ ላይ እመታለሁ የሚለው ተግባራ ይሆናል ተግባራዊ ማድረግ ጀመሩ ማለት ይሆናል ስለዚህ ይህንን ማወቅ የሚያስችለን ስለሆነ ነው የምንጠብቀው ማለት ነው ይሄ ከሆነ ደግሞ ባለፈው እኛ አመት ሙሉ ስንናገር እንደቆየ ነው ነገሮች ሁሉ አሁን ግልጽ በሆነ መንገድ እየመጡ ነው በማንኛውም ሰዓት አሁን ኢራን ባለፈው በወሰደችው የበቀል ጥቃት የተነሳ ቤንያሚን ኔታንያዩ ይህንን ዓላማቸውን ለማሳካት የሚችሉበት ቁልፍ አሁን በእጃቸው ነው ሊጠቀሙበት ላይጠቀሙበት ምርጫና ውሳኔያቸው ነው ይህን የምናውቀው ከእስራኤልእና ከአሜሪካ ጣምራ ጥቃት ምንነትና ባህር የተነስተን ነው ይሄን በዚህ እናልፈዋለን አለም እንደው ኢራን ከጊዜ ወደ ጊዜ በዚህ በቴክኖሎጂ ምጥቀት እያሳየችው ያለችው ከፍታ ቀላል የሚባል አይደለም እና አሁን ኢራን በምን ሁኔታ ላይ ነው ያለችው አሁን ባለፈው በአንድ ጊዜ እንግዲህ መቶ ነው የምትለው ነው ስትተኩስ የነበረው ነገር በጣም አስገራሚም ነው በአንድ ሰዓት ጊዜ ውስጥ የዛን ያህል መጠን ያለው ነገር መተኮስ ማለት ነው ኢራን አሁን ያለችበት አቅም ይተመናል ወይ አንዳንድ ጊዜ በሚስጥር ተይዞ ነው እንጂ የኒኩለር መሳሪያም ሳይኖራት አይቀርም የሚሉም ሰዎች አሉ እና ይህንንስ ስ እንዴት ታየዋል አሁንም መልሱ የቅድሙ ነው የሚሆነው የነ እስራኤልን ምላሽ ማየት ያስፈልጋል አለምሳሌ ትናንትና ዋሽንግተን ፖስት ላይ ተመስርቶ በሁለት ወገኖች በሮኬቱ ላይ የተሰጠውን ትንተና አይተናል ለምሳሌ ኢራን 181 ሚሳይሎች ተኩሳ በ24 እና በ32 መካከል ያሉት ሚሳይሎቿ ኢላማቸውን መምታት ችሏል ሌሎቹን ማክሸፍ ተችሏል እነዚህ ደግሞ ያረፉት ኢላማቾ ላይ አካባቢ ኢላማቾ አካባቢ ነው ያረፉት ደግሞ ያስከተሉትን ጉዳት ላይ የተሰጠውን ትንተና ሰምተናል አሁንም ብዙ ሰዎች ያወዛጋቢ ነው ከየትም ለናመጣው አንችልምኛ ለምሳሌ ከዚህ በፊት ተናግረ ያለውኝ ኢራን ዘጠና በመቶ ኢላማይን መትቻለሁ ብላለች ግን ኢራን ዘጠና በመቶ ኢላማይን ስመታ ለምሳሌ ኔጌቭ በራስ በሚገኘው እና ኤፍ 35 የአሜሪካ የጦር አውሮፕላን አሜሪካ ሰራሽ የጦር አውሮፕላኖች የሚገኙበትን የእስራኤልን የጦር ሰፈር እና የሞሳድን ሄድኳርተር በመምታት ይህን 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 ጉዳት አደርሻለሁ ብላ አልቸነ አልሰጠችም ለምሳሌ 1ሁት ኤፍ ጀቶችን አውድም ያለው ይሄንን የሚያክል የቦምብ ክመችት እዛ አየራል ጦር ሰፈርኮ የጦር ቶች የሚታጠቋቸው ጥይቶችም የሚኖሩት እዛነት ተኳሾች ይሄንን በዘረዘረ መንገድ ከኢራን አልወጣም ወይ ደግሞ በአጋጣሚ ኛ አላገኘንም በምንጠቀምባቸው ዜና ምንጮች ማለት ነው አንዱ ለምሳሌ የአካባቢውን ዜና ለማስታረቅ በዚህ በኩል እንጠቀማለን ከዛ በተረፈ ደግሞ የምዕራባውያን ዜና ምንጮች ናቸው ያሉት የራሷ ደግሞ የእስራኤል ዜና ምንጮች አሉ የመካከለኛው ምስራቅ የተለያዩ ዜና ምንጮች አሉ በዚህ ደረጃ የቀረበ ካለ አሁንም ይሄን ነገር ለመቀየር ዝግጁ ናል ኢራን ዘጠና በመቶ ኢላማው መጥቷል ብላለች ፖሊስቲክ ምሳ የት የት ቦታ እነዚህ እነዚህን እነዚህ እነዚህን ለመምታት አነጣጠሬ እንደዚህ እንትን አድርጌ እንደዚህ አትሊስት በቃል ደረጃ በቪዲዮ የተደገፈ እንኳ ባይሆን ማለት ነው በዚህ ደረጃ በሌለበት ሁኔታ የግድ እስራኤል ያለችውን መስማት አለብን ገብተዋል እስራኤል ያለች ሁለት የአየራር ጦር ሰፈሬ ተመቷል። ነገር ግን የደረሰው ጉዳት ምንድነው የቢሮ ህንፃዎች የጽፈት ቤቱን ክፍሎች የተለያዩ ክፍሎችና የጥገና ቦታዎች አካባቢ ካደረሰው መጠነኛ ጉዳት በስተቀረ የአየራል ጦር ሰፈሩ ስራውን ለመከወን የሚያስችለው ሁኔታ አንድም የቀየረው ነገር የለም የተመታብን በራሪ ተሽከርካሪ የለም ብላለች ስለዚ አሁን ኛ ያሉትን ነው የምንናገረው ፊኒሽ ነው መረጃ ከዚህ ውጭ የሆነ ነገር የለም ግን ሰ2 ሚሳይሎች ከ24 እስከ 32 የሚሆኑት ሚሳይሎች መጥተዋል የታለመላቸውን ኢላማ መጥተዋል ለማድረስ የቻሉት ጉዳት ግን ትናንትና ባቀረብ ነው ትንተና ውስጥ ማለት ነው መሆን ያለበትን ያክል አይደለም አርለሩት ኤክስፐርቶቹ ስለዚህ የኢራንን ሚሳይል በሁለት ጊዜ ያሳየችንን ስኮፕ ሰፊ አጥለቅላቂ የሆነ ከብዙ መተኮሻዎች በፈጠነ ሁኔታ የእስራኤል ሰማይ እየደረሰ ቢሆንም ሊያደርስ በቻለ ጉዳት መጠደሞ ሲታይ አነስተኛ ነው ወይም ከምዕራቡ ዓለም ሃይፐርሶኒክ ሚሳይሎችን አንፃር በዚህ ኢራን የጠቀመችባቸው ሃይፐርሶኒክ ፍጡነ ድምፅ የሆኑ ሚሳይሎች የሚመጣጠኑ አይደለም የሚል ትንታና ግንብ ሰጥቷል። ስለዚህ ኢራን በቀጣይነት አሁን አፀፌታ ቢደረግብኝ እኔ መልሼ አፀፌታ ወስዳለሁ ብላ የሚሰራ ፀፌታ ወስዳሉ ብትል ያን ያህል የከበደ ፍራቻ ሊያስከትል የሚችል አይሆንም ገብተዋል እንደሱ የሚሉት ምንድን ነው ይህን ያህል ተኩሳ ይህን ያህል ኢላማውን መጥቶ ሊያደርስ ይችል የነበረው ጉዳት የስፋቱን የፍጥነቱን የብዛቱን አይነት ያክል ውሃን ቢያነሳ አልነበረም እና በዚህም የቴክኖሎጂዋን ደረጃ ከምዕራብያኑ ጋር ሲነጻጠር ያለውን እንትን ያሳያል ዌራዝ እስራኤል ከዚህ ባነሰ አስር በመቶ ኃይል ባነሰ ኢራን ላይ ጥቃት በማ ልታደርሱ የምትችለው ጉዳት ግን ኢራንን ይከለክላታል ምንም ነገር ነታል በጣም ደምሳሽ ሆነ ጉዳት ማድረስ ትችላለች ይሄ ደግሞ የሚሳይልና የጦር ጀት እንደዚህ ፒንግ የሚቀጥል ከሆነ ደግሞ ሌላ ኬፓቢሊቲ ሊያመጣ ያስገድድ ይሆናል ግብቷል አንዱ ሌላውን ለማቆም ሲል ያለውን ያልተጠቀመበትን ሌላ ተጨማሪ መጠቀም ሊያስከትል ይችላል የሚል ትንተና ሰጥተዋል አሁን የሁሉ ቴዎሬቲካል ነው አይደለም ስለዚህ ነው ሁላችንም ምንድነው የእስራኤል ምላሽ ሊሆን የሚችለው የሚለውን ማየት አለብን ገብተዋል ለመሳሌ ያክል የእስራኤል የጦር ጀቶች ተሰማሩ ይራላ ይንበል የገቡት ሁሉ መደብደብቻሉ አሉ ኢራን ምን ያሉን ተከላከላ ማዳን ትችላለች ገብተዋል ሪስክ ያደርጋሉ ብዬ ነው ማስበው ኢራን ከሄዝቦላ ከሐማስ ከሷ የተራዳ ከእሷ የተጋትሮ ተራዳ ሀይሎች እሷ እናት ናት አቃፊ ናት በዚህ ደረጃ ለምሳሌ አንዳንድ ዘገባዎች እንደሚሉት እየተረጋገጡ አይደሉም የራሽያን ኤስ400 የአየር መከላከያ አግኝታለች የሚሉ አሉ ግን በአብዛኛው የሚታወቀው ኤስ300 ነው የታጠቀችው ስለዚህ እነዚህ ጠቅማ ምን ያህል የእስራኤልን የጦር ጀቶች ልትመታ ትችል ይሆን እስራኤልስ ሙሉ በሙሉ የፈለገችው እንደገ ለማድረግ ትችል ይሆን ብቷል ቅድም ካስቀመጥናቸው ዝርዝሮች ውስጥ የቱን መርጣት መታ ይሆን የጥቃቱስ ደረጃ የበቀሉ ደረጃ ምን ያህል ነው በምንልስ አየር ለአየር ነዳጅ እየሞሉ የሚያደርጉት ጥቃት ነው ወይስ አንድ ነገር ከፈጸመ በኋላ ተመልሰው ወደ ጦር ሰፈራቸው የሚመለሱበት ነው እነዚህ ሁሉ ኢንተንሲ ማየት አለብን ስለዚህ ምንድነ እነሱ የሚነግሩት የሚሉት እስራኤል ልታደርስ በትንሽ ግን በምትጠቀመው መሳሪያ የተነሳ የምታደርሰው ጥቃት ይህንን አበረታታም ነው ኢራንን መጨረሻ ላይ ኪሳራት ነው የሚያደርጋት ይሄ መመላለሱ የሚል ነው ስለዚህ አሁን እንዲህ በምንልበት ጊዜ አድማጮች ግራና ቀኝ የተከፈሉ አድማጮቻችን የየራሳቸውን አመለካከት ሊወስዱ ይችላሉ ስለዚህ አሁን ሁሉንም መመለስ የሚችለው በተግባር የእስራኤል የበቀል አፈጻጸም ምን ይሆናል ነው ይህንን መጠበቅ ይኖርብናል እና ከዛ ተነስተን ነው መናገር የምንችለው ለምሳሌ አሁን ለምሳሌ እስራ ኢራን ኒኩሌር አላት የላትም ሁሌ ከጦርነት መጀመር በፊት ሳዳም ሁሴን በደም የምታስታውሰው ነው አሜሪካ ጆርጅ ቡሽ ትንሹ የሚወገዝበት ነው አሜሪካ ሳዳም ሁሴን ላይ እንደው ሽንፍር የነፈሰችው ምን ስለሆነ ነው ያ ከናይን ኢለን ጥቃት በኋላ ኦሳማ ቢንላደን እና ሳዳም ሁሴን አንዳችም ግንኙነት አልነበራቸው ነገር ግን አልቃይዳ አገር አይደለም ስለዚህ ለማጥቃት አስቸጋሪ ነው አገር ሲሆን ግን ቦታ አለው አሁን ኢራን በዚህ ፍልሚያ እስራኤልን መጉዳትም እስራኤልም ኢራንን መጉዳት ትችላለች በከፍተኛ ደረጃ አገሮች ናቸው ጦር ስራ ተለይቶ የሚቀመጥበት ቦታ አለ ሲቪሉ ተለይቶ ነው የሚቀመጠው ስለዚህ የኢራን ጦር ላይ ያነጣጠር ዘመቻ የምታደርግ ከሆነ የእስራኤል ጦር ላይ ያለመ እርምጃ የምትወስ ከሆነ ትችላለ ወራ ዛማስ ላይ አትችልም ጦሩና ሰላማዊ ሰው ተለይቶ አታገኝ ሄዝቦላ ላይ አትችልም ሰላማዊ ሰውና የህዝብ ላ ተዋጊዎች ተለይቶ አታገኝም ይ እን አስቸገር የሚያደርገው የኢራን ግን ጦሩ መሳሪያ የሚመረት ኤቭሪቲንግ ለብቻው ነው ያለው ሁለቱ ምርጫቸው እስካልሆነ ድረስ ሰላማዊ ሰዎች ሳይነኩ ወታደር የጦር መሳሪያ አቅማቸው ላይ መጨራስ ይችላሉ አልፎ ተፈው በመሪ ደረጃ በፖለቲካ መሪዎችንና የወታደራዊ መሪዎቻቸውን መጨራረስ ይችላሉ እነዚህ ሁለት ሀገሮች አሸናፊው እንዲለይ አንዱ የሌላው ስጋት መሆኑን እንዲያቆም ለማድረግ ይህን ማድረግ ይችላሉ ያ ነው ከባድ የሚያደርገው ውጊያሁንም በአንድ በኩል ቀላል የሚያደርገዋል ስኖት ላይ ከዝቦላንና ሀማስ እንደመዋጋት አደለም እና ይሄ ነው ያለው ሪያሊቲ በአጠቃላይ የዛሬው ቀን አንደኛ አመቱ ነው ይሄን ለመደምደም ማለት የሚቻለው ከዚህ ቀጥሎ እስራኤል የምትወስደውን የበቀለ እርምጃ ማየት ያስፈልጋል አሁን ባለ ሁኔታ የኢራን ሁኔታ ምንድን ነው የሚለው ጥያቄ የነበረው የኢራን ሁኔታ ማንም ሰው በግልጽ ማመን ያለበት የራሷ የኢራን መንፈሳዊ መሪ አሊ ካሚኒ ያሉትን በመድገም ነው ማረጋገጥ የምችለው አሊ ካሚኒ ያሉት ሂዝቦላም ሆኖ ሐማስ የትኛውም የተጋትሮ ተራዳው በእስራኤል ሲኦላዊ ጥቃት አይንበረከከም ነው ይሄ ማለት ሪኮግናይዝ ያደርጋሉ ሄዝቦላ ላይ የደረሰው ሄዝቦላ እስማኤል ሃኒየን መደበቅ አልቻለም ሄዝቦላ አንድም ወታደራዊ አዛዥ በህይወት አልተረፍም አንድም የፖለቲካ መሪዎቹ በህይወት አልተረፉም ሐሰና አስራላህን ሊተኩ የሚጠበቁት ፈዲን ጭምር ይሙቱ ይዳኑ አልታወቀም ነገር ግን ስብሰባ ውስጥ እንዳሉ ቦምብ ዘንቦባቸዋል ናስራላን ከገደለው በላይ ከቦታው ላይ ህይወት የሚነሳበት አይደለም ሄዝቦላ ለሞቱም አላለም ሞቱም ብሎ አላረጋግጠም ከዚህ ቀጥሎ የሄዝቦላ መሪ ብሎ ራሱን የሚገልጽ ግለሰብ ይኖራል ተብሎ አይጠበቅም የሄዝቦላ እዝና ቁጥጥር ተናክቷል ተበጣጥሷል ይሁንና መቶ ከመቶ በላይ ሮኬት በመተኮስ ጉዳትም እያደረሰ ነው ለምሳሌ ትናንትና አይፋ ላይ የአየር ሚሳይል ማክሸፊያው ባለመስራቱ የተነሳ የመቁሰል አደጋዎች ደርሰዋል ኢራን ሄዝቦላ ያስፈልጋታል ኢራን ሄዝቦላ እንደ ኒውክሊየር ሀይል የሚጠቅማት ዲተረንስዋም ህዝቦላን እስራኤል በፌደሮቹ በወኪቶኪው አስገራሚ አስደናቂ መንገድ ልታጠቃው ባትችልና ሙሉ በሙሉ በሚባል ደረጃ ባትሰልለውና የመገናኛ አውታሩን ባታወድምበት ኖሮ በና በሙሉ ኃይሉ የሚገኝ ቢሆን ኖሮ አሁን ለጠየክን ጥያቄ መልሴ ኢራን እጅግ ከባድ ኃይል እንደሆነች መናገርቻ አልነበር አሁን ግን እነዚህ ሁሉ ሁኔታዎች ስላልነበሩ ሄዝቦላ ኦልሞስት ዲካፒቴትድ ሆኗል በፖለቲካ አመራርም ሆነ በወታደራዊ አዛዦች ደረጃ ቁልፍ ሰዎቹን አቷል ይሄ በተለይ የናስራላህን መሞት እንደሰሙ የተለያዩ ዜና ምንጮች የሚሉትን ነው አሊ ካሚኒ እጅግ በጣም ለመጀመሪያ በዚህ ደረጃ ነርቨስ አልሆንም ነው የሚባለው ምክንያቱም የብዙ ዓመት ታሪክ ነው የ ሁለት ዓመታት የህዝቦላ መሪ ናቸው ናስራላ ሁለተኛ ህዝቦላ መንፈስ ካለው የህዝቦላ መንፈስ ናስራላ ናቸው ህዝቦላ ናስራላ ናስራላ ህዝቦላ ብለ መደምደም ትችላል አሁን እንዲህ ብሎ መደምደሙ ደየራ አዋጣ ስለዚህ የናስራላ መሞት የጓደኛቸው መሞት ነበረ ላሊ ካሚኒ ስለዚህ ከናስራላ ሞት በኋላ ራሳቸው አሊ ካሚኒ እንደ ወትሮ በቤተ መንግስታቸው ሳይሆን የሚኖሩት አሁን ጥብቅ የሆነ ለራሳቸው ደህንነት የተዘጋጀ ቦታ ላይ ነው የሚቀመጡት ስለዚህ ሁኔታው በዚህ ደረጃ የተለወጠ ነው እና ምንድን ነው የሚለውን የእስራኤልን ምላሽ ማየት አለብን ለማጠቃለል አንድ ዜና የኢራን ኩድ ሳይሎች ዋና አዛዥ ስማኤል ብርጋዴር ጀነራል እስማኤል ካናን ትናንትና ሊባኖስ ውስጥ ድምፃቸው ጠፋ ብለን ዘግበናል አስደንዳቂው ነገር እንዴት እንደገቡም ለማወቅ ያስቸግራል በአውሮፕላን መሆኑ ግን ምንም የሚያጠራጠር አይደለም ከናስራላ ሞት በኋላ ነው የገቡት ቅድም እንዳልኩ የህዝቦላ ራሱ ተመቷል የእዝና ቁጥጥር ሰንሰለቱ ነው ሞት እንዳል ተበጣጥሷል ስለዚህ አብዛኛው ቦዲሁ ተመቷል ያለውን አጥሙ ሰብስበ ስጋ ለማልበስ ቶሎ ን እዝና ቁጥጥሩን እንደነበር ለማድረግ ለማድረግ የኢራኑ ከፍተኛ ጄኔራል የኩድ ሳይሎች የጄኔራል ቋሲም ስሌማኒ ምትክ ናቸው ኮኝ ቃሲም ስሌማኒ በ2020 እንደተገደሉ በ24 ሰዓት ውስጥ ነው አያቶላ ካሚኒ የሾሟቸው እዚህ ቦታ የእሳቸው ምክትሉ ነው 25 ዓመት ያገለግሉ ናቸው እኚ ጄኔራል በር ቤት ገብተዋል ሂዝቦላ ሊባኖስ ቤሩት ዳሄ ማለት ደግሞ የእስራኤል ድብደባ ያለ ፋታ እየቀጠለበት ቦታ ነው እሳት ውስጥ ነው የግቡት ያሉት ሰው በዚህ ድምፃቸው ጠፋ ተብሎ የተወራው ይህ አስጠናቂ ነው ለኢራን ነገር ግን ዛሬ የኢራን የአልኩድ ሳይሎች ምክትል ተናግረዋል ምን አሉ ብርጋዴር ጀነራል ኢስማኤል ካኒን በሙሉ ጤና ያለ አንዳጭ መቁሰል ያለምንም አደጋ በሙሉ ጤንነት ስራቸውን እየሰሩ ነው የሚል ምላሽ ሰጥተዋል ስለዚህ በህይወት መኖራቸው ማረጋገጫ ተገኘ የሚል ከኢራን ተሰምቷል ይህ ከአለም ነህ እንስማ ፕሮግራማችን ነው ውድ አድማጭ ተመልካቾቻችን አንድ አዲስ ነገር አለን በቅርቡ ላይቭ ስትሪም እንጀምራለን ሊንኩን ዲስክሪፕሽን ላይ እናስቀምጣለን በቀላሉ ከዛ ወደኛ በመግባት ጥያቄዎቻችሁን ማቅረብ ትችላላችሁ ውድ አድማጭ ተመልካቾቻችን ፕሮግራማችንን እንደምትወዱት ተስፋ እናደርጋለን ላይክ ሰብስክራይብ ሼር እንደዚሁም ደግሞ ሱፐር ታንክስ ውስጥ በመግባት ልታበረታቱን ትችላላችሁ የዛሬው ፕሮግራማችንን ይመስላል መልካም ጊዜ ይሆንላችሁ አልሰማውም እንዳይሉ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቆት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋል ነው መሀል መሃል ከተማ ፒያሳ ጠገብ ወይም ፍሎ አካባቢ አሚባራ ፕሮፐርቲስ 11ሺህ ካሬ ላይ ባረፈው ምቹ የንግድ ሞል ላይ ሱቆችን ለሽያጭ አቅርበናል ለወርቅ ቤት ለካፌ ለሬስቶራንት ለቢሮ ለባንክ ለስፖርት ትጥቅ መሸጫ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳትፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ ጂምናዚየም የመዋኛ ገንዳ ባስኬትቦል ኮርት ቴንስ ቦል ኮርት የከርሰ ምድር ውሃም እያካትተ ነው ምንሄ ብቻ ግንባታቸው 65 በመቶ የደረሱ አፓርትመንቶችን በአስር በመቶ ቅድመ ክፍያ ብቻ እየሸጠ መሆኑን ያበስራል አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው እንደዚሁም ፔንታውስ ከሁለት በመቶ እስከ አስራ አምስት በመቶ በሚደርስ ልዩ ቅናሽ ታጅዋል አሚባራ ፕሮፐርቲስ